በትግራይ ህዝብ ላይ የተከፈተው ደማፋሳሹ ጦርነት በመቶ ሺዎች የሚቆጠሩ ንጹሐንን ህይወት እንዳረገፈ እርግጥ ነው በተለይ በኢሮብና በኩናማ ብሔረሰቦች ላይ እጅግ ዘግናኝ ግፎች ተፈጽመዋል እየተፈጸሙም ይገኛሉ የሰላም ስምምነቱ ሙሉ በሙሉ እየተተገበረ አለመሆኑን ተከትሎ አናሳ ቁጥር ያላቸው ብሔሮች የደህንነት ስጋት ላይ መውደቃቸውን ዘኒው ሂማኒቴሪያን የተባለው ድረገጽ ዘግቧል ድረገጹ ባሰፈረው ዘገባ ላይ በትግራይ የሚገኙ አናሳ ቁጥር ያላቸው የኩናማና የኢሮብ ብሔረሰቦች በጦርነት ወቅት አስከፊ ጭፍጨፋ ተፈ ተፈጽሞባቸዋል ብሏል አያይዞም የሰላም ስምምነቱ ከተፈረመ በኋላም ቢሆን በብሔረሰቦቹ ላይ የሚፈጸመው ግፍ አሁንም ድረስ ስለመቀጠሉ አመላክቷል በምስራቅ ትግራይ የሚገኘው የኢሮብ ብሔረሰብ በኤርትራ ሰራዊት አሰቃቂ ግፎች እየተፈጸሙበት ይገኛል ሲል ትግሃት ድረገጽ ሰፊ አተት አስነብቧል የኤርትራ ሰራዊት አሁንም ድረስ በኢሮብ አካባቢ ሰፍሯል ይህን ተከትሎም በየጊዜው የንጹሐን አሰቃቂ ግድያ ጾታዊ ጥቃትና ዝርፊያ ተጠናክሮ መቀጠሉን ዘገባው አትቷል የግልና የመንግስት ተቋማት የንብረት ዝርፊያና ውድመት በነዚህ አ የአውሬ ወታደሮች ተጠናክሮ የቀጠለ ወንጀል መሆኑን ያመላከተው ዘገባው ጦርነቱ ከተከፈተበት እለት ጀምሮ የኢሮብ ህዝብ ለደህንነቱ በሚያሰጋ አደጋ ላይ መውደቁን ይፋ አድርጓል ምንም አይነት ሰብአዊ እርዳታ እንዳይገባና እንቅስቃሴ እንዳይኖር መንገድ በመዝጋት የኤርትራ ሰራዊት የሰላም ስምምነቱን እያወከ እንደሚገኝም ተገልጿል በተለይ በአግራለ አሊቴና እንዳልጌዳና ና አካባቢዎች ሙሉ በሙሉ በኤርትራ ሰራዊት ወረራ የተያዙ በመሆናቸው በኢሮብ ህዝብ ላይ የሚፈጸመውን ግፍ አባብሶታል ብሏል ትግሃት የንጹሀን ግድ ያ በሚመለከት ከ220 በላይ የኢሮብ ተወላጆች በግፍ መገደላቸውን የትግሃት ዘገባ ያመላከተ ሲሆን በጥንታዊ ገዳማት ላይም ከፍተኛ ውድመት ተፈጽሟል ብሏል ዘኒው ሂማኒተሪያን በዘገባው በኢሮብ ህዝብ ላይ የተፈጸመው ግፍ በኩናማ ተወላጆች ላይ ስለመፈጸሙ እርግጥ መሆኑን አስፍሯል የሰላም ስምምነቱ ከመፈረሙ አስቀድሞ በነበሩት ጥቂት ቀናት ያምባገነኑ ኢሳያስ ወራሪ ሰራዊት የኩናማ ብሔር ተወላጆችን ለይቶ በግፍ መጨፍጨፉን ያስታወሰው ዘገባው የተገደሉት ንጹሐን አስከሬናቸው እንዳይቀበርና በአውሬ እንዲበላ ማድረጋቸውንም አጋልጧል ፎከስ ኦን አፍሪካ የተባለው ድረገጽ በበኩሉ እነዚህ በትግራይ የሚገኙ አናሳ ቁጥር ያላቸው ብሔረሰቦች ህልውና እጅግ አሳሳቢ መሆኑን መስክሯል በስምምነቱ መሰረት የኤርትራ ወታደሮች ሙሉ በሙሉ ከትግራይ አለመውጣታቸው የብሔረሰቦቹን ተወላጆች ስቃይ አስከፊ አድርጎታል ብሏል የኤርትራ ወታደሮች በተለይ የኢሮብን ህዝብ እየጨፈጨፉት ሲሆኑ የአማራ ታጣቂ ኃይሎች ደግሞ የኩናማ ተወላጆች ላይ ያነጣጠረ በዘር ማጥፋት የሚገለጽ ወንጀል እየፈጸሙ መሆናቸውን መስክሯል ትዝን የተባለው ድረገጽ ያነጋገራት ትግራዊት ወጣት በማንነቷ ብቻ ለጥቃት እንደተጋለጠች ገልጻለች ይህም በትግራይ ህዝብ ላይ የተከፈተው ጦርነት የትግራይ ህዝብን እንደ ህዝብ የማጥፋት እቅድ እንደነበረው ያረጋግጣል ስትል አብራርታለች የኢሮብና የኩናማ ብሔረሰቦች የህልውና አደጋ እንደተጋረጠባቸው የት የተባለው ድረገጽ አብራርቷል እነዚህ በትግራይ የሚገኙ ብሔሮች በትግራይ ላይ በተከፈተው ደማፋሳሽ ጦርነት ሆን ተብሎ ኢላማ ተደርገዋል ያለው ዘገባው ከሰላም ስምምነቱ በኋላ እንኳ የሚደርስባቸው ጨፋ እንዳልቆመ አስምሮበታል በተለይ የኢሮብ ተወላጆች በአሁኑ የሁለት ዓመታት የእርስ በርስ ጦርነት ብቻ ሳይሆን ከ25 ዓመታት በፊት በተካሄደው የኢትዮ ኤርትራ ጦርነት አስከፊ ዋጋ ከፍሏል ብሏል ይህን ሀሳብ ፎከስ ኦን አፍሪካም ይጋራዋል የኤርትራ ሰራዊት አሁን በኢሮብና በኩናማ ብሔሮች ላይ እየፈጸመ ያለውን ጥቃት በሙሉ ደረጃውና አፈጻጸሙ ይለያይ እንደሆነ እንጂ በኢትዮ ኤርትራ ጦርነት ወቅትም ይፈጽመው ነበር ብሏል በትግራይና ኤርትራ አዋሳኝ አካባቢዎች እንዳለው ህዝብ ሁሉ የኢሮብና የኩናማ ብሔር ተወላጆ ወጣቶች ለአመታት ድንበር ጠባቂ ሆነው ከመደበኛ የልማት ተጠቃሚነት ተስተጓግለዋል አሁን በኤርትራ ሰራዊትና በአማራ ታጣቂዎች እየተፈጸመባቸው ያለው ዘግናን ጭፍጨፋ ደግሞ የወቅቱ የህልውናቸው አደጋ ሆኗል ዘኒው ሂማኒተሪያን በማጠቃለያው ታዲያ ለማሳያነት ያህል የኢሮብና የኩናማ ተወላጆችን ጉዳይ አነሳን እንጂ የቅማንትና የአገው ብሔረሰቦችን ጨምሮ በመላው ሀገሪቱ የሚገኙ አናሳ ቁጥር ያላቸው ብሔሮች ከፍተኛ የደህንነት ስጋት ተደቅኖባቸዋል ብሏል በመሆኑም እስ አሁን ለተፈጸሙ ጭፍጨፋዎች ተጠያቂነትን በማስፈንና የሰላም ስምምነቱን ሙሉ በሙሉ በመተግበር የብሔር ብሔረሰቦችን ህልውና አስተማማኝ ማድረግ ያስፈልጋል ተብሏል